እቺታችን እንደዚህ ያለች ነው ባለፈው ወር እዚ ስፍራ ላይ በነበረው ኮንፈረንስ የእግዚአብሔር ሰው ሲያገለግል ሶስቱንም ቀን ክብር ተካፍዬ ሄድኩኝ አለች። ለረጅም ዘመን ያሰቃየኝ የነበረ የኪንታሮት በሽታ ነበር። ሐኪም ፈጽሞ ሊድን እንደማይችል ነበር የነገረኝ። እኔ ግን የእግዚአብሔር ሰው የጸለየበትን ዘይት ሁለት ፍሬ በእምነት ይዤ ሄድኩኝ አለች። እዚሁ እያለሁ ቀባውኝ። የሚያቃጥለኝና አልፎ አልፎ ፈሳሽ የሚታየኝ ነገር እዚሁ ደረቀ አለች። ልክ ቤት ገብቼ ደግሜ ተቀባሁት። በማግስቱ ፈጽሞ ተፈወስኩኝ። ጠባሳ እስከማይኖረው ድረስ ነፃ ወጣሁኝ ትላለች። ክብር ስጡት ለናዝሬቱ ኢየሱስ። ይሄ ብቻ አይደለም ማለች። ይሄ ብቻ አይደለም። ልክ ይሄ ነገር ከሆነልኝ በኋላ በሶስተኛው ቀን በተለያየ አጋጣሚ ያዩኝ ዶክተሮች ጋር ሄድኩኝና ይሄንን ነገር ቼክ አድርጉልኝ ብዬ ስል፣ አንቺ ሴት ትቀልጃለሽ ሆይ፣ አንቺ ላይ እኮ ፈጽሞ ኪንታሮት ያለ ቀርቶ የነበረም አይመስልም ብለው ግራ ተጋቡ ትላለች። የናዝሬቱ ኢየሱስ ይሄንን አድርጓል። ከዚህ በላይ ክብር፣ እልልታ፣ ጭብጨባ። እግዚአብሔር ሴት ኬት እንደመጣች ስምሽንና ጌታ ምን እንዳደረገልሽ ነገር እኔ የእግዚአብሔር ሴት የጌታ የኢየሱስ ልጅ ነኝ። ከዚህ ከዳውሮ ቤተሰቦቼ ዋካ ነው ያሉት። እኔ ያለሁት ታርጫ ነኝ ያለሁት። ባልትዳር አንድ ልጅ እናት ነኝ። ከዛ እኔ አምስት ዓመት ሲያመኝ ነበረ። የእግዚአብሔር ጸጋ በእኔ ላይ ነበረ። እግዚአብሔር ሁል ጊዜ ጌታ መንፈስ ቅዱስ የእግዚአብሔር አባቴ ሐዋርያ የእስራኤል አብሩ የሚለው መልእክት ነው። መጽሐፍ ቅዱስ ለጌታ ኢየሱስ ክርስቶስ ለእኔ ኢሳያስ ምዕራፍ ላይ ሁል ጊዜ ተነስተሽ አብሪ በዳውሮ ትውልድ ላይ ይል ነበረ። ግን መውጫውን እግዚአብሔር ሳወጣ ነው ማበረው እያልኩ ነበረ። ይሄ እሱ ባለፈው ኮንፈረንስ ሲመጣ አብሩ ሲል ለእኔ ነው የበራልኝ። ስለዚህ ሁለት ሰው አንድ ዘይት ሲገዛ እኔ ሁለት ዘይት ገዛው። ሁለት ጋይ ዘይት ገዝቼ አንዷን ጨርሻለሁ። ሲቀባ ሲጠጣ ምግብ ላይ ሲጨምር በራል ሰል ሲቀባ ሰው ሲቀባ እኔ ግን ዘይቱ ነው የሚቀባው። ማጃላ ባራባሽ። ከዛ በኋላ ዘይቱ አለቀ እና ምን አደረግኩ? ውሃ ጨመርኩ በዘይቴ ላይ ማለት ኪዳኗ ላይ እቃዋ ላይ እቃ ውስጧ ላይ ሰው የሚለውን አልሰማም፣ ዓለም የሚለውን አልሰማም፣ ሰይጣን የሚለውን አልሰማም፣ ግን ኢየሱስ ያለውን እሰማለሁ አልኩና ውሃ ጨመርኩና ውሃውን ጨምሬ ጠጣው። ውስጤ ላይ ያለው ነገር ምንም የለም። ሐኪሞች ጋር ሄጄ ሳሳይ ምንም የለም። አንቺ እኮ ፍጹም ጤናማ ነሽ አሉ። ከዛ በኋላ ድንቁ ኢየሱስ ድንቅ ያደርጋል። ሸራዳላባሴ ጁባሳ። ከዛ በኋላ ትላንት አንዱን ዘይት ጨምሬ ገዛው። ከዛ በኋላ እኔ አሁን ለቤተሰቦች ጌታን ላላመኑ እዛ ጨለማ ግዛት ውስጥ ላሉት ይህ ዘይት ይሸገባለሁ። ሴጣን ሰንሰለት ይበጠሳል። ኢየሱስ ደውሮ ላይ ይነግሳል። ክብር ስጡት ለጌታ ኢየሱስ ያድናል። አንድ ነገር ልጠይቅሽ እህቴ፣ አንቺ መፈወስሽን በሰውነትሽ አየሽ፣ ቁስሉን በሁለተኛው ቀን ፈጽሞ መድረቁን ካረጋገጥሽ በኋላ ወደ ሐኪሞች ለምንድን ነው መሄድ የፈለግሽው? ከሄድሽ በኋላ ሐኪሞቹ ደግሞ አንቺ ሴት ትቀልጃለሽ ሆይ፣ አንቺ ላይ እኮ ኪንታሮት ፈጽሞ አልነበረም ያሉት በፊት ያዩት ናቸው። ኪንታሮት እንደነበረ ያዩት ናቸው። አንቺ ላይ ፈጽሞ የለም ያሉት። ከዛ በኋላ መጣውና ጨምሬ ገዛው። አሁን እናንተ የእግዚአብሔር ሰዎች፣ የዳውሮ ትውልድ፣ የዳውሮ ህዝብ በነቢይ ላይ አፍን የምትከፍቱት መንፈስ ቅዱስ ሲያዝን ላይመለስ ይቀጣል ይላል መጽሐፍ ቅዱስ። ስለዚህ ተጠንቀቁ ነው የሚላችሁ። ነቢያትን በደንብ ውደዱ፣ የእግዚአብሔር ሰዎችን ውደዱ። በነቢያት አልፎ ጌታ ኢየሱስ ይናገራልና ተጠንቀቁ ነው የሚለው። ድንቁ ኢየሱስ ድንቅ ያደርጋል። አቤት አቤት፣ ድንቅ ያደርጋል። የሚገርመው ነገር የሚናገረው ከዚህ መጣውን ዘይት ይሽርኳን ለብዙ ዘመናት ታክማለች። የእናቴ ሁለቱም ኩላሊት ፌል አድርጓል፣ በሕክምና እየተረጋገጠ ነው አለ። የሚገርመው ነገር ዘይት ይሽርኳን እናቴ መንቀሳቀስ መራመድ አትችልም አለ። ዘይቱን ወሰድኩ፣ ቀባው። ከዛች ደቂቃ ጀምሮ እናቴ ፈጽሞ ደህና ሆነች ነው የሚለው። እስቲ እልልታ ጭብጨባ ለናዝሬቱ ኢየሱስ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው። እኔ ስሜ መንግስቱ እባላለሁ። እዚህ የዳውሮ ልጅ ነኝ እና ከዚህ በፊት ያው እናቴ በጣም ታማ ነበረች። ኩላሊት ሁለቱም በቃ ያው ከጥቅም ውጭ ነው፣ በስብሷል። ሐኪሞቹም እንደዚህ ብሎ ነው የተናገሩት፣ በቃ ከጥቅም ውጭ ሆናለች ብሎ ነው የተናገሩት። እና ያው እዚህ አፖስትል ሐዋርያው ስለ ዳንታ የጠለበት ዘይት ወሰድኩትና እዚህ እጄ በኩላሊቱ ላይ ቀባሁት፣ በእናቴ ላይ ማለት ነው። ከዛ እናቴ ነፃ ወጣች። ከዚህ በፊት ሰርታ መብላት አትችልም ነበር።
ምንም በቃ መንቀሳቀስ አትችልም ነበር በተቀመጠበት ቦታ መነሳት አትችልም ነበር እና ዛይቱ ከቀባው በኋላ እናቴ ነጣ ወጠች ክብር ለኢየሱስ ይሁን ኢየሱስ ክርስቶስ የዘላለም ጌታ ነው እና ሌላ ነገር ምናገረው ነገር ምንድነው ዛይቱ ላይ ሌላ ሰዎች ውሸት የምናገሩ ሰዎች ወሬን አትስሙ እና በተቀባው በሐዋርያው እስራኤል ዳንሳ እግዚአብሔር ቆሞ ይሰራል ከዚህ በፊትም እና ኤልሳ በነቢያት በሐዋርያት ቆሞ ምሰራው ኢየሱስ አሁንም በሐዋርያትና በነቢያት ቆሞ ይሰራል ነቢያት ማለት የእግዚአብሔር አብ ናቸው ኢየሱስ ጌታ ነው ለምን ያል ጊዜ ነበር እናተንም ያማት ብዙ አመት ነው ስንት አመት እናተ ወደ 4 አመት በላይ ነው ታማ 4 አመት በላይ አዎ ዘይቱን ወሰድክ ቀባት ከዛን ቀን ጀምሮ ሰላም ነው አዎ ሰላም ነው ታስቲ ለጌታ ክብር አጨብጭቡለት የስምንት አመት ልጅ አለችኝ አለ ለብዙ ጊዜ ታማ የድሜዋን ግማሽ አሰቃየችኝ ብዙ ሐኪም ዘንድ ወሰድኳት ሐኪሞች ጉበት ነው ይላሉ ወደ አበሻ ደግሞ ሶስ ቀስተ ዳመና ነው ምናምን ይላሉ አትበላም የምትበላው ነገር አይስማማትም ለልጄ በጣም ተጨነኩ የምሆነውን አጥቼ ግራ በገባኝ ሰዓት እዚ ተርጫ ስቴዲየም ላይ ባለፈው ወር በተዘጋጀው ኮንፈረንስ የእግዚአብሔር ሰው ሲያገለግል ተገለገልኩኝና የተጸለየበትን ቃል ያወጣበትን ዘይት ይዤ ሄድኩኝ ሽንቷ ለሁለት አመት ሙሉ ደም ነው የምትሸነው አለ ሽንቷ ደም ነው ግራ በገባኝ ሰዓት እዚ መጥቼ ይሄንን ዘይት ይዤ ሄድኩኝ እንደወሰድኩኝ አጠጣኋት ቀባኋት በማግስቱ ኖርማል ሽንት መሽናት ጀመረች ሁለት አመት ሙሉ ተሰቃየ የነበረችው ብላቴና መብላት ጀመረች እስቲ እንልታ ለጌታ ክብር አስገቡለት የሚገርም ነው ይሄ ብቻ አይደለም ሐኪሞቹ በመጨረሻ በቃ አንችልም ወደኛ አጣምጣት ብለው ተስፋ ቆርጬ ነበር እነሱ ጋር መልሼ እየሰር ልክ ቀደም እህታችን እንደመዘከረችው ምን ሆነላት ምንድነው የተደረገላት ሲሉ ድንቁ ኢየሱስ ድንቅ አድርጎልኛል አልኳቸው አለ ክብር ስጡት ለናዝሬቱ ኢየሱስ ከዚህ በላይ እልልታ ጭብጨባ ይገባዋል አሜን ሃሌሉያ እስቲ ስምህን ኬት እንደመጣህና ጌታ ምን እንዳረገ እሺ ስሜ ተክሌ ዶግሶ ይባላል የመጣሁት ከሎማ ባለ አጥቢያ ጂሰስ ወንደርፉል ቸርች አገልጋይ ነበርኩ ልጅ የስምንት አመት ልጅ ነበረች አንድ ሁለት አመት ሙሉ 2010 እስከ ዛሬ ድረስ ደም ብቻ ነው የምትሸነው በቃ እኔ አልቅሼ መልኩ ሁሉ ቀይሯል ባደረች ቁጥር ሁሉ እየቀጠነች ስትመጣ ለከኔ ጋር ለሚያገለግሉትም አልነግርም ግን ለሰማይ ይነግራለሁ አባቴ ለኔ አንድ ቀን ብቻ ለዚች ልጅ ፈውስት አፈር እንዳትሆን ግን በማንም ቆመ እቺ ልጅ እንድትፈውስ እኔ ፈልጋለሁ በራሴ ጸልያለሁ ገነጋን ለሚያገለግሉት ማልነግርም ግን ለእግዚአብሔር ብቻ ይነግራለሁ ባለፈው ሐዋርያ የእግዚአብሔር ሰው እስራኤል ወደዚህ ምድር ሲለቅ ዘይቱን ገዝቼ ዛሬ የሷ ቀን ነው ብዬ ወስጄ ዘይቱን አጠጣሁት በማግስቱ ሁለት አመት ሙሉ ደም ብቻ ሲሸና የነበረች ልጅ በማግስቱ ንጹህ ሲሸና ደስታዬ በውስጤ አልቻልኩም አሁን የራስ መናገር እስከሚያቅተኝ ድረስ ትሞታለች ያለችው ልጅ ዛሬ እግዚአብሔር በሕይወት ስላኖረኝ አመስግኑት አመስግኑለት ከዚህ በላይ እልልታ ጭብጨባ ይሄንን ያደረገልህን ጌታ በመጨረሻ ምን ትለዋል ይሄንን ያደረገልኝ ጌታ በቀኔ ለመናገር እስከሚያቅተኝ ድረስ ውስጤ ደስ ብሎኛል እርፍ ብሎኛል ለእናንተም ደስታ ይሁንላችሁ አሜን ይሄን ያልጭም የሚያስጨንቅ ጭንገፋ በእናንተ ቤት ውስጥ አይግባ አሜን ለኔ የሰማ ኢየሱስ ለእናንተም ይስማ አሜን የሚገርም ነው እግዚአብሔር ሰው ቀድም አንድ ነገር ነገርከኝ ሐኪሞች በቃ ተስፋ ይላተም ብለው ነው ተስፋ አስቆርጠው ከሁለት አመት በኋላ ወደ ቤቱ ሰዳት ያሉ ከዛ በኋላ ግን አንተ በእምነት ይሄንን ዘይት ይዘህ ሄደ ከቀባትና ከተጣጭ በኋላ መፈወሷን ስታውቅ መፈወሷን ያወቅ ለሐኪሞቹ ለማሳየት ነው ወሰድከው ከዛ ስታሳያቸው ምንድን ነበር ያሉት እነሱ ሐኪሞች መጀመሪያ ክርስቲያኖች ውሰድ ከኛ ቅን በላይ ነው ብሎ ከዚህ ሪፈር ወረቀት ጻፉት ይሄን ሪፈር አልጽፍም በኢየሱስ ቀን ለሷ ቀን እስኪመጣ ድረስ ትፈወሳለች ብዬ በእምነት ወረቀቱን በቤት ውስጥ ሳጥን ውስጥ አስቀመጥኩትና ባለፈው ሪፈር ወረቀት ዶክተሩ ሲያሳይ አንተ እኮ ሪፈር ወረቀት በራስ ቤት ውስጥ አስቀምጠ ብትሞት ሰምናምናል አሁን ሰስትል አሁን እኮ ተፈወሳለች ምን ያድርጋት ነው እግዚአብሔር ራሱ ነው ፈወሰ ያልኩት እግዚአብሔር ራሱ ይፈውሳል በጌታ ሰላም ይፈውሱ አይጽና ኢየሱስ ጌታ ነው አሜን ነው ወይ እስቲ ከኔ ጋር ናችሁ እስቲ ጉባኤው ጆቻችሁን አሳዩ ዛሬ የነሱን ምስክርነት እየሰማችሁ እግዚአብሔር ለብዙዎቻችሁ እናንተ እዚህ ያላችሁ
ቤት ያለው ቤተሰባችሁ በኢየሱስ ስም ይፈወሳል። አይ ሪሲቭ አሜን። ላሌ አማኝ ኢየሱስ ነው። ሃሌሉያ አሜን። ኢየሱስ ያድናል። አባ ይሄ በጣም የሚገርም ምስክርነት ነውና አዋሳ ነበር ከዚ የሄዱት የዚ ፕሮግራምም ዋና ቤዝ የሆኑ ናቸውና ከዚ ከዳውሮ 20 ሆነው ማለት ነው ዘጻት ለዳውሮ ብለው ከዚ ወደ አዋሳ ነው የሄዱት። እግዚአብሔር እንድናገረን ዳውሮ ከተማ እግዚአብሔር አምላክ ለዳውሮ ማለት ነው መልካም እንዳድርግላት ጸልዮ ዘጻት ለዳውሮ ታርጫ ብሎ ነው የሄዱት። ኢየሱስ ጌታ ነው። 20 ሆነው ነው የሄዱት። ከዛ እግዚአብሔር አምላክ በአፖስትል በኩል ሆኖ ተናገራቸው። ከዛ ወዚ መጡና እግዚአብሔር እዚ ከተማውን ጭምር እግዚአብሔር ቀየረ በእነሱ ቆሞ። ለጌታ ማን ነው ክብር የሚሰጥ? እልልታ ጭብጨባ ለናዝሬቱ ኢየሱስ ይሁንለት። በጣም የሚገርመው ነገር ምንድነው ማለት እኛ አጸልየን ከመጣን በኋላ አይደለም እኛ ከተማው ሁሉ ተጎበኘ። 5 ዞን ነበርን፣ 5 ወረዳ ተጨመረ፣ 5 ወረዳ በእኛ ላይ ተጨመረ። ለጌታ ክብር ስጡ። ያው እናንተ ስለምታውቁ ማለት ነው አንድ ላይ የመጡ ናቸው። አንድ ላይ በሰዓቱ እኛ ከዚህ ስንሄድ 20 ልጆች ነን። ይር ነው ዘጽያት ለዳውሮ ብለን እኔና እሱ ነን መጀመሪያ የጀመርነው። ሐዋርያው ጋር እንዴት ነው መሄድ ያለብን? እንዴት ነው እሱን ማግኘት ያለብን? ዳውሮን እንዴት ነው መጎብኘት ያለበት? እሱ ብለን እሱና እኔ ተነጋገርን። እሱ ሄደ፣ ጸለየ። ጌታ እንደዚህ የሚል ቃል ሰጠው። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 1 ላይ ያለውን ቃል ሰጠው። ለሱ ተራራ ላይ ያለ ተጨንቃ ለነበረች ነፍስ ዳግም ጨለማ አይሆንባትም በሚል ቃል ሰጠው። ሄድን፣ ዘጽያት ለዳውሮ የሚለውን ሐሳቤን ያመጣው ዘጽያት ለዳውሮ የሚለውን አሳተምን። ሄድን፣ 20 ልጆች ሆነን የዳውሮን አፈር ይዘናል። በተለያዩ ነገሮች ለውጥ እንድመጣ አገልጋዮች እንድነሱ የራኢ ወደ ዳውሮ እንድመጣ ፈልገን ሄድን። እግዚአብሔር ደግሞ አላሳፈረን። ልክ በሄድነው አንድ ወር ውስጥ እንግዲህ ለአንድ ነገር ለመሆን ነውጥ አለ፣ በነውጥ ውስጥ ደግሞ ለውጥ አለ። ነውጥ ተነሳ፣ በዛ ነውጥ ውስጥ 5 ወረዳዎች ተጨመሩ ለዳውሮ። ለጌታ ክብር ስጡ። ሃሌሉያ። እኔ በጣም የሚገርመኝ ነገር የነሱ ምስክርነት ለየት የሚያደርገው ከራሳቸው ባለፈ ለከተማው 5 ወረዳ ተጨመረ። ለጌታ ክብር ስጡ። ይሄ የእግዚአብሔር ስራ ነው። አዎ። ከዛ በኋላ መጣን። እያንዳንዳችን እንጸልያለን፣ በተለይ እሱና እኔ እንጸልያለን። ይሄ ራእይ ደግሞ እንዴት ነው ወደዚህ የሚመጣው የሚል ሐሳብ ነበረን መጀመሪያ። ያንን ሐሳብ አፖስትልም ያቃል ብለን እናስባለን። ደጋግመን ስንነሳ ነበረ። እንግዲህ ብዙ ነገር ብሎ ወደ ኋላ ቀረ። የታርጫዎቹ ደግሞ ሄዱ፣ የን ራእይ ወደዚህ ያመጡ። በእነሱ ተንተርሰን እኛም መንቀሳቀስ ጀመርን። በስድስት ወር ውስጥ እኛ በመጣን በስድስት ወር ውስጥ ይሄ ራእይ ወደ 10 የሚሆን ራእይ በታርጫ ስሮና 10 ራእይ ሆና ጀመረች። በዛ ራእይ ውስጥ እሱም አንዱን ራእይ ይዟል፣ እኔም አንዱን ራእይ ይዣለሁ። ሌሎቹም በተለያዩ ራእዮች ውስጥ ነው የሚገኙት። ለእግዚአብሔር ክብር ስጡ። በጣም የሚገርም ነው። እሱ የሚለው ከከተማው ባለፈ አንድ ቤተክርስቲያን ይዘን መጣን፣ እኛ ደግሞ እግዚአብሔር እኛንም አባስቶ 10 ሆነናል ይያለ ነው። 10 አጥቢያ ሆነናል። ለጌታ ክብር ስጡ። እኔ በዚህ አጋጣሚ ምንድነው መጠየቅ የምፈልገው ነገር፣ ብዙ አይነት አመለካከት ያለው ሰው አለ። ምክንያቱም እግዚአብሔር እየሰራ ባለ በዚህ ዘመን ላይ ብዙ አይነት አመለካከት ያለው ሰው ስላለ፣ ለምሳሌ ይሄን ምስክርነት አንተ በአይን አይተ ከተማው አይቶ ሁላችሁም ምስክሮች ናችሁ። ሁላችሁም ከተማው አይቶ አንተ እየመሰከርክ ነው። አንዳንድ ሰዎች በተለያየ አይነት ሁኔታ ማለት ነው ክስ ለክስ ምክንያት ሲያጡ ገንዘብ ከፍለው ነው የሚያስመሰክሩት፣ ገንዘብ እንደዚህ አድርገው ነው እንደዚህ የሚያደርጉት የሚሉ ሰዎች ስላሉ እናንተ በአይን አይተ ራስ ማለት ነው እግዚአብሔር ያደረገውን አይታችሁ ስለሆነ የምትመሰክረው ይሄንን ጉዳይ እግዚአብሔር በአፖስትል ቆሞ እስከዚህ ድረስ አድርሷልና ምንድነው ማለት የምትፈልገው? እኔ የምለው ካልኩሌሽን የሚሰሩት ካልኩሌሽን ይስሩ። እኔ ደርሶኝ አይቻለሁ በተለያዩ ነገሮች፣ በዚህም ብቻ ነገሮች አይደለም፣ በተለያዩ ስራዎች ላይ እግዚአብሔር ደርሶኝ አይቻለሁ። በሱ ቆሞ ሲሰራ ማይቻለሁ። በቅርብ ጊዜ ገስታውስም ይጃለሁ አዲስ አበባ፣ እዛ ላይም ቆሞ ተናግሮኛል በሱ። እና እኔ የሚናገረው ነገር ምንም የለም፣ አፖስትል ጋር እግዚአብሔር ቆሞ ይሰራል። በቃ እኔ በዘመኔ ኢየሱስ ክርስቶስ ቆሞ በሱ ሲሰራ ነው ያየሁት። የሱ አገልግሎት ይለያል። ሰው የፈለገው ነገር ይበል፣ በሱ ቆሞ እግዚአብሔር ይሰራል። በቃ አሁን እኔ የምለው እኛን እኔም የራሴ ራእይ የሱን ራእይ ይዤ የቀጠልኩ ነው፣ ሌሎችም የቀጠሉ ነው። እኔ አሁን በዚህ ሰዓት በሱ የሚፈልገው ቀብቶኝ በኃይል እንዲልከኝ ነው የሚፈልገው። ኃይል ይፈልጋለሁ፣ ቅባት ይፈልጋለሁ፣ በቅባት ማገልገል ይፈልጋለሁ። አፖስትል በዚህ ነገር ላይ ለቸርቻችንም በተለያዩ አጥቢያዎች ላሉትም ቃል እንዲያወጣ እንፈልጋለን።
ኢየሱስ ለጌታ ክብር ስጡ። ክብር ለኢየሱስ ይሁን። እስቲ አጨብጭቡ ለጌታ ክብር። ምን ተዛሬ መሰላችሁ? እነሱ እንደዚህ ያሉ ተዚለኛል ሲስ ጌታ ይባረክ። በጀመሪያ ስራ ማልነበራችሁ አይደለ? አዎ። ግማሾቻችሁ ስራ ፈቶሽናችሁ፣ ግማሾቻችሁ ተመራችሁ፣ ዶክመንት የሌላችሁ ናችሁ። በሰዓቱ ተስፋ ቆርጣችሁ ነው ተዚለኛል ሐዋሳ አጥቢያ ላይ መጣችሁት 20 ሆናችሁ። አዎ። የሚገርመው ነገር ወነሱ ወደ ሐዋሳ አጥቢያ ሲመጡ በሰዓቱ አብረው ተራራ ላይ ጸልዩ የነበሩ ሰዎች ናቸው። ወደ ሐዋሳ የመጡበት ምክንያት ሲመጡ ምንድነው? ጂሰስ ወንደርፉልን አይታችሁ ነው ወደ ሐዋርያው እስራኤል እንደዳለን ይቀባናል ይሄ ራይ ይመጣል ብላችሁ ነው የመጣችሁት። ስትመጡ ምንም አይስራኤል ያላችሁ ሰዎች ናችሁ። ምንም ተስፋ ያለባችሁ ሰዎች ናችሁ። በዚህው አጋጣሚ ለወጣቶች መልእክት እንዲሆን ነው። እነሱ ልክ ወደ ሐዋሳ አጥቢያ ሲመጡ ሐዋርያው ቀባቸውና እንደዚህ አላቸው። ባይ ዘ ዌይ በዚህ ሰዓት እኔ አባት ሆናለሁ ብሎ በኔ ስር ታገለግላለህ ብሎ ቀብቶ ቸርች መስጠት እጅግ በጣም የሚከብድ ነገር ነው። በሰዓቱ ቀባቸው። ወደ ዳውሮ መጣቹ ቸርች ከፈታቹ። አዎ። በሰላም ያ አንዱ ቅባት አሁን 9 ቸርች አለ በዚያ አካባቢ የኢየሱስ ድንቅ ስራ ለማቀ ቤተክርስቲያን። አዎ። በ9ኙም ቸርች ውስጥ ደግሞ በፊት ስራ ያልነበራቹ የራሳቹ ገቢ ያልነበራቹ የራሳቹ መንቀሳቀሻ ያልነበራቹ ሰዎች ሁላችሁም አሁን ቸርች ይዛቹ ጸጋው ደግሞ በሙላት ሰርቶባቹ ያገለገላቹ አቹ። በተለያየ ዓለም ሀገራቶች ይሄ ጂሰስ ወንደርፉል ራይ ወደነሱ እንደሄድ የሚፈልጉ ሰዎች አሉና እስቲ ለነሱ የምታስተላልፉት መልእክት ከወጣትነት ጋር እና ይሄ ለመንግስትም አንድ ረፍት ነውና አገልጋይነት እድል ቢሆንም በሌላ መንገድ ደግሞ ሐዋርያው ጳውሎስ ይናገር ምንድነው ወንጌልን መስበክ ሁሉ ጊዜ ምን አልክ ስራ ሀርግ ስለሚል አባቴ ማለት ነው ለብዙ ወጣቶች የሥራ እድል ፈጣሪም ጭምር ነው ማለት ነው። ኢየሱስ ይባረክ። እስቲ አጨብጭቡ ለጌታ ክብር። ስለዚህ በተለያየ ሀገራቶች ሆነው ጂሰስ ወንደርፉልን የሚናፍቁ እንደናንተ አቅም አተው የሚቀመጡ ሰዎች አሉ። ለነሱ የምትመልኩት መልእክት ምንድነው? ስፔሻሊ ለወጣቶች የምትናገሩት ነገር ካለ እስቲ። እኔ አንደኛ ለወጣቶች የሚመክረው ወጣቶች ሰው የሚሉን ትቶ ራሳቸው የራሳቸውን ውስጥ ማድመጥ አለባቸው። እሺ አንተ ምን አጥቢያ የምታገለግለው? ወልዳኔ አጥቢያ። ወልዳኔ አጥቢያ። አንተስ? ቀራው ነኝ። ቀራው አጥቢያ። ሃሌሉያ። ሰላም ለእስቲ አሁን ጸጋ በጥፍ ያገኛችሁ ታሪካችሁ ሙሉ ይቀየር፣ ደስታችሁ ሙሉ ይሁን፣ እድሜያችሁ ሁሉ የክብር ይሁን። ፈጽሞ ተባረካችሁ። ቀኖ በኢየሱስ ይሁንላችሁ ሆኖላችኋል። ይሄ ወንድማችን 2011 መስከረም ወር ላይ ይሄው ቀኑ ተጽፏል። ይሄው የመውጣትና የመውረስ አመት የሚል ቁልፍ በድንገት መከላከያ ውስጥ ከሚሰራበት ከሁለት ጓደኞቹ ጋር ሆኖ አዲስ አበባ ጎፋ አጥቢያ ይገባል። ከእግዚአብሔር ሰው እጅ ላይ ይሄንን ቁልፍ ተቀብሎ የሚገርመው ነገር ሲነግረኝ ኪሴ ላይ 150 ብር ነው ያለው። በወቅቱ ደግሞ ቁልፉ 200 ብር ነበር የሚሸጠው። ውስጤ እየፈለገ 50 ብር ጎዶሎ ነው ምን አረጋለሁ ብዬ ልክ ልወጣ ስል የሌላችሁ ተማሪዎች ስራ የሌላችሁ ምናምን አነስተኛ ኑሮ ያላችሁ ተብሎ በመቶ በመቶም በረከቱ ይሁንላችሁ ከበረከቱ አትጉደሉ ሲል እግዚአብሔር ሰው ተመለስኩና 50ን ለታክሲ አስቀርቼ በመቶ አገዛው። ከዛ ጓደኞቼ አሽሟጠጡብኝ እየሳቃችሁብኝ፣ እኔ ግን መኪና ይዤ ታያላችሁ አልኩኝ አለ። ኢየሱስ ጌታ ነው። ልክ ይህንን ቁልፍ ይዤ በሄድኩኝ በሶስተኛው ቀን የረሳሁት ወንድሜ አለ የረሳሁት ወንድሜ ተስፋ አድርጌው የማላውቀው ምን እንደታየው አላቅም፣ ደወለና መንጃ ፍቃድ ተማር አለኝ። እኔ መንጃ ፍቃድ ተምሬ ምን ላደርግ ነው? ስራዬን ሊያስለቅቀኝ ነው? መኪና አይታሰብም አለ። በወቅቱ 1100 ምናምን ብር ደሞዝተኛ ነው። ከዛ ይህን መንጃ ፍቃድ ተቀበልኩ። ነገር ግን የእግዚአብሔር ሰው ምንድን ነው የምትፈልጉት? ቤት ነው መኪና ነው ቃል ላውጣላችሁ ሲል ቤት ብዬ ነበር አለ። ልክ ያቺ ቃል ትዝ አለችኝና የእግዚአብሔር ሰውን እኮ መኪና ብዬ ቃል አስወጥቻለሁ፣ ስለዚህ ሊሆን ይችላል ብዬ ቀጥታ መንጃ ፍቃድ ትምህርት ቤት ገባሁ። መንጃ ፍቃዴን ተማርኩ፣ በእጅ አደረግኩ አለ። ከዛ ሌላ ጊዜ ደወለልኝ። አሁን አንድ ነገር ላደርግልህ ነው። የምትሰራውን ስራ ብትፈልግ ቀጥል፣ ባትፈልግ ልቀቅም። እኔ ግን ዝም ብዬ ራስን እንድትችል ይህን ያህል ብር ልልክልህ ነው። የምትፈልገውን ነገር አድርግ ሲል መንጃ ፍቃድ ተማር ብለኛል፣ መኪና ገዛለሁ። ምን ያህል ብር ያስፈልጋል? ይሄን ያህል ብር፣ ይኸው ልኬልሃለሁ አለኝ አለ። ኢየሱስ ጌታ ነው። ክብር ስጦት ለጌታ። ያ የ1100 ብር ደሞዝተኛ ለራሴ እንኳን ከወርወሬ የማያደርሰኝ ለሳምንት የማይበቃኝ ዛሬ ይሄው መኪናውንም ላስባርክ ሰማያዊ ዶልፊን ነው ያልከኝ አይደለ? ይዤ መጥቻለሁ። ይሄን አምኜ ደግሞ ዛሬ ጠዋት ቁልፍ ሲባል ይሄው 2012 በድል የመጨረስ ዓመት የሚለውን ተቀበልኩኝ። ዛሬ ደግሞ የእግዚአብሔር ሰው ቤት ይሁንልህ ብሏል በመንፈሳዊ ዓለም ላይ። እኔ ግን በእምነት ቤቴን ጀምሬያለሁ ይላል። ክብር ስጦት ለጌታ። ኢየሱስ ያድናል። ናስቲ
እስቲ ስምህን ከየት እንደመጣ ጌታ ኢየሱስ ምን እንዳደረገልህ ስሜ ሚልከስ ደስታ ይባላለሁ ገመጣውት ከጋሳ ሎማ ወረዳ ነው ድንቁ ኢየሱስ ድንቅ ያደርጋል እኔ በሱ ታምኜ ነው በሐዋርያ እስራኤል ጎፋ አጥቢያ ቤተ ክርስቲያን ይጄ ነበርኩ ያን ሰዓት በኪሴ ውስጥ 150 ብር ነበረች ያቺ 150 ብር አሁን ይሄ ቁልፍ እንቁጣጣሽ ነበር የማውጣትና የመውረስ 2011 ዓመተ ምህረት የምል ጽሑፍ አለ 150 ብር ነበር በ200 ብር እየተሸጠ 50 ብር ጎሎብኝ መግዛት አቃተኝ ከዛ ዝም ብዬ ያየው ያተው መጨረሻ ላይ ስራት የሆኑትና ብር የሌላችሁት በመቶ ብሩ ሰዱ ተባሉ ከዛ 100 ብር ነው ወስጄ ሰጣሁት ከጓደኞቼ ጋር 50 ብር ለታክሲ ወስጄ ወደ በተመለስኩ ከነሱ ጋር እየመጣው እኔ እኮ በዚህ ቁልፍ ነገ መክናይዛለሁ እናንተ አሁን ዝም ብላችሁ ሳትይዙ መጣችኋል ብዬ በማዚያ ወራ አከባቢ መክናውን ገዛሁት አንድ ደሃ ደሞ ያለ ምንም ምክንያት መክና ገዛለሁ ብሎ አይታሰብም እግዚአብሔር ግን ድንቅ ነው ድንቅ ያደርጋል